سمي فكرو غابري بالال بميكانيكال مهندسنا تمرت كفل ممر انديوم تمراماري ناي سوتش راساچو بيتاچو ميسارو كون اسك 80% درس يي ماتيريال كوست نو ماتيريال كوست اهون بمناقو اغراچن لاي بابزانيا بلوكيت نو طرو بيتوچ ميسروت بلوكيتوچ دمو كاديس ابا كبابي نو سورس ميدرغو سلازي كاديس ابا ወደ ታች ለምሳሌ ወደ ደቡብ የአገራችን ክፍል በሚመጡ በሳት ዋጋው እየጨመረ ነው የሚሄደው ይሄን ቴክኖሎጂ ምንድነው እንደምታዩት ሲምፕል ነው በጣም ቀለል ያለ ነው ከሁለት እስከ አራት ሰዎች ለኤፊሺየንሲ ብዙ ለማምረት አራት ሰዎች መጠቀም ይቻላል ግን በመሰረታዊነት ሁለት ሰዎች ብቻ መስራት ይችላሉ ስለዚህ በየትኛውም የአገራችን አካባቢዎች ባሉ አፈሮችና የተወሰነ ሲሚንቶ ተጠቅመው መስራት ይቻላል ከቶፕ ሶይል ምንለው ይሄ ለማፈር ምንለው ከ 50 ሴንቲሜትር እስከ 1 ሜትር ያለው ከላይ ያለውን አንስተን ከስር ያለውን ከዛ በታች ያለ ማንኛውም አፈር ዓለም ላይ ያለ አፈር ይሆናል ስለዚህ እሱን ተጠቅመን ሲሚንቶ ጋር እንቀላቅላለን ይሄ ማሽን ውስጥ አድርገን እንጨምቃለን ስለዚህ ምንድነው ይሄ ቴክኖሎጂ አንደኛ ዋጋ ይቀንሳል ሁለተኛ አካባቢ ላይ ያለውን የአካባቢ ብክለትን ይቀንሳል ሶስተኛ ስራ እድል ይፈጥራል ስለዚህ በአንድ ማሽን ላይ አራት ሰዎች ቢሰሩ በቀጥታ ለአራት ሰዎች ስራ እድል እንፈጥራለን ስለዚህ እስከ 600 ብሎኬትን በቀን መስራት ይቻላል የዚህ ቴክኖሎጂ አንዱ ጥቅሙ ምንድነው ቀደም እንዳሳየሁት እርስ በራስ ስለሚቆላለፍ ሞርታርና ሲሚንቶ በብዛት ስለማንጠቀም በ24 ሰዓት ውስጥ አንድ ቤት መስራት ይቻላል ማለት ምክንያቱም መገጣጠም ነው ስለዚህ በ24 ሰዓት ውስጥ የተወሰነ ሰዎችን ይዘን ቤቱን ገጣጥመን መጨረስ እንችላለን ማለት ነው ስለዚህ ለተገጣጣሚ ቤት ፍላጎትም ይሆናል ማለት ነው